ترسعي تغلنيها مهنياتو حالي بس لا قدي في الناقوي كما قلت لهم من الساعة سيترا تغلقت للم نبحث تقبل لزوم تاريخنا حكا شاوشو لعلم تحت ندلو بدو ملسو خلوه مرد تاريخ سلزي كنتي بزارن للو بحرته مدلم إليو ولا سيك عارك إسلام كبتان عامل كلوسي هذا ود سب كينا وسيجو موسى دوس بنتان نسب كان انفرميشن كهيبلو نوسو أحلي كخموت كلوس إذا عاد الجيجن الناتي الجس نزق جيجن النات حيكون من حرز ولا خير مكاني maybe كيرو من منجس تفتو منجس خيرو زانتا خوم تي توفاين نتكم تي زنبرا نا حفاش ودبات نا وحيوتات كوينكم وفيات كوينكم كل شجرات سجركم أما أسرتنا بقلت أمن هي ودكم السدرا بيتكم من كل قلت عتاقاتي ودكم سدات متيهم قلت نا حفاش ودبات صراح أقرفكمون كساحي جبتو فاين تقتلوا لهم أكومونيتيهم فينكم إذا زحلوفكم عن ذا زحلفة سمبرات زقفعي زخلو زدتونتونكم ليسي أي قاد أمن إرتراسي زقاد المخنيات أين بورون إرتراوي إذا لقلاونتنا إرتراس كملا سالوون دحريت إلوم تاريخ إرتراز وقنا تصبو ناي زمننا ويتوت إنت أخطب لهم تخلو Thank you أنا أنت يا خبير مصركي إتي نمنتينا برتال إلنا هنقالس ناتم سب تاريخ سب قبر خبير فلو مي مالتي أنا دي قبر كودي وعالكو عايز داربني بزعبو جن أنا بعد ما يدر أخوة هزبنا خقفع كنت أقصوت أني حناينا كلهم أقصوت أني حاميهم هزبنا بسلكي تحانيقو عبيت ما أصرت ترشينو عدتات كم زينا برا خوينا عدنا عدتاتنا نديدو بحوبي بتانكي ترقيتو هزبنا عبيتا كريستيان عبيتا كريستيان بسبي أبتا كريستيان تبوء تقبر مبر صبدو تحرديها أبا على الوقت أبتا كريستيان يكون حريد أمم أما ساقيد دي كونن حواتنا إرتراويان تأتيلوم ببوان بان بعلم ملئتي إنديا نعنا زيرياتنا إتوبيا درحنا أسكوينا بحوين بنقال نريدون ديو فزبنا وزي خلوك نبلد أنا حناسي كمي قيرنا ينا مخن كحلو حاسوت ديو هزبخا دا خموت قوريخا ندهر هزبان كويننا نهزبخا خموت قبر مروخ رشان ديو بناي عالم حق خمانت مروخ رشان ديو مروخات اندي انت رشان تلنا دلا بيتي تغا نزي خمي قيرنا ينا مخن رسعو انا زي امكم دولو اندعي اتوم دينا توم تاريخ كمان نحنا يلوم تاريخنا تطبق تاريخنا جيجننتنا قريحهم كمناتهم قيرهم دا عربوس أنا إرتراويت كوينة إذي عينا تين خبلو خمي قيري إذي آتهم دا أنا بوغني إرتراوينا يكون مبالكم مثلني كلو أبزناتي إدم زلو سبسي إذي خلو بحاسري أير أخوون إلى خاحت كمي قيرهم مهندعي كمي يوم موزيوم I don't know وي كلا انت أشمو ما بقى قولهم يبليو إرتراوانا يكونون كاون اللي عليه جنزار ويبليين Thank you محاري خمان محارسي بتاريخ سميعو أبقوز قد بطحي هيوات سميعيو كقد سل دبلد الله برأينا برن محاري ذات قذيتي جن زانتا سميعيو قد سل دبلد الله موغن إرتراسي اللواس ساعدت اللواء قد تعلايو حق إني قالت لزخونا خاية تعويتو قالت إرترا لذي دحان قرب يوم زيوم ما ينقدس اللهم بالكم مثلني Thank you ما انتهي كتب لهم تاريخ زخونا تقبو نايزبنا حدش دان تخفوت ولفتونو إرتراويني نابحالتي سحلف كايو قفعتات زرع خايو بعين خاز مسكر كايو قفعتاتي أي قات أمن زقاد لاي نمرنان إلوم دو قونات وغوص انتاي كنو لوم نخيل نزيهم انتاي مخبهالو إرتراويان اي كونون كيتب لوم مبوك أولوم إرتراويان يوم إرتراويان يوم كيتب لوم كاات تاريخنا إرتراخا كحدوو تسمع
ማለት እዩ ኣወፃ ኮንካ ብድሕሪ ኮምፒተር ኮንካ ሕጂ ነቲ ታሪክ ንምቕያር ታሪክ ናይ ንምክሓድ እዚኦም ዳርጋ መብዛሕትኦም እቲ ምረት ናይ መግዛእቲ ዘይፈልጡ ምረት ናይ መግዛእቲ ዘይረኣዩ እቲ ዝግበር ዝነበረ ግፍዕታት ዋላ እውን እንተፈለጥዎ ከምዘይፈለጥዎ ኮይኖም እንታይ ሽሙ ዝገብሩ እዮም እዚኦም ናይ ብሓቂ ካሓድቲ እዮም ምክንያቱ ሲ እቲ ኩሉ ዝተገብረ ኣብ ልዕሊ ኣብ ኤርትራውያን ዝተፈፀመ ግፍዒ ኣብ ዓለም መዋዳድርቲ ዘይብሉ ግፍዒ እዩ ተኻይዱ ነዚ ክሒድካ ቃልሲ ክግበር ኣይነበሮን ቃልሲ ክካየድ ኣይነበሮን ኢልካ ነዚ ንምክሓድ ግን ነዚኦም ሞ እንታይ ኢልካ ካብ ዘይካ ከዳዓት ሲ ካልእ ክትብሎም ኣይትኽእል ኢኻ እዚኦም ገለ ብምትላል ገለ ብጥቕሚ ዝተታለሉ እዮም ዋላ ኤርትራውያን ይኹኑ መበቆሎም ዘይተተንከፈ ገዛ የለን ቀዳማይ ነገር ኣብ ኤርትራ ሲ ናይ ኤርትራዊ ገዛ ዘይተተንከፈት የላን ኣብ ሙሉእ ኤርትራ እቲ ቃልሲ ሙሉእ ህዝቢ ተሳቲፍዎ ከምኡ ስለ ዝኾነ ዩ ካብ ዓወት በፂሑ ነዚ ክሕዱ ዝክሕድ ሰብ ግን ሕልና ዘይብሉ ድኹም ሕልና ፈፂሙ ናይ ኤርትራውነት ስምዒት ዘይብሉ ሰብ ጥራዩ ነዚ ዝክሕድ ማለት እዩ ዝግብረ ዝካይ ክንርስዖ ኣለና ዶ ወይ ይቕረን ምርስዓንሲ ክንለምድ ኣለና ወይ ፎርጊቭ ንግበረሎም ዝብሉ እንታይ ክትብሎም ትኽእል ዝሕለፍካዮ ሽግርሲ ብቐሊሉ ዝርሳዕ ድዩ ከመይ ጌርካ ሞ ትርስዖ እዚ ኩሉ ዝተገብረ እዞም ኩሎም እዞም ሕጂ ብፅፍቲ ክዘረብዎ ዝፀንሑ ዝርሳዕ ኣይኮነን ካልእ ዘይተጠቕሰ ብዙሕ ነገራት ብዙሕ ግፍዕታት ኣሎ ዝተኸየደ ግፍዕታት ኣሎ እዚ ከመይ ጌርካ እዩ ሞ ዝርሳዕ ግን ሓንቲ ነገር ኣነ ዝብላ እንታይ እያ እቲ ሓደ ሰብሲ እቲ ምቕያም ሸኸሚ ንርእስካ ዝኾነካ እቲ ቅሬታ ምባል ምክንያቱ ኩሉ ሻዕ ጠቂምና ክንነብር ኣይንኽእል ኢና ኩሉሻዕ ሕኒን እወ ባህልና እዩ ከዓ ስለዚ እቲ ነዞም ከምዚኦም ዝኣመሰሉ ግን ናይ ብሓቂ ከቢድ እዩ እዚ ሸፋቲኦም ነይሮም ተጋደልቲ ሲ ሸፋቲኦም ነይሮም ዝብሉ ነዚኦም ከመይ ጌርካ ከሞ ምርሳዕ ሲ ትረፍ ቅረ ክትብለሎም ናይ ብሓቂ ከቢድ እዩ ግን ግድነት ከዓ ከም ሰብ እቲ ቅረ ምባል ባህልና ስለዝኾነ ቅረ ክበሃለሎም እዩ ግን ምርሳዕ ግን ፈፂምካ ክርሳዕ ኣይክእል እዩ ኣብቲ ሕጂ ዝገብርዎ ዘለው ውሑዳት እዮም ቀዳማይ ነገር ኣብ ቁፅሪ ዝኣትውን ኣይኮኑን ስለዚ ነዚኦም ከም ዓብ እንታሽሙ ጌርና ግን እንታሽሙ ክንገብሮ ግን ኣብ ክብድና ሒዝና በዚኦም ክንሻቀል ግን የብልናን ምክንያቱ እቲ ህዝቢ ታሪኩ ፈልጥ እዩ ዘይተነግረ ታሪክ ከዓ ብዙሕ እዩ እዚ ከምቲ ኩሉ ግዜ ንብሎ እዩ ዘይተገብረ የለን ኣብ ኤርትራ ዘይተካየደ ግፍዒ የለን ኣብ ልዕሊ ኤርትራውያን ግን ዘይተነግረ ግን ብዙሕ እዩ እዚኦም ሕጂ ቁሩብ ተንፈልጠኒ ንኣሽቱ ነገራት ኢና ተዛሪብና እምበር ዝተካየደ ኣብ ርእሲ ኣብ ልዕሊ ኤርትራውያን ዝተገብረ ግፍዒ ማእለያ ዘይብሉ ግፍዒ ተኸይዱ ስለዚ እዚኦም ግን ከም ኤርትራውያን ጌርካ ወይ ከም ዓብ እንታሽሙ ጌርካ ብዛዕባኦም ነትሳቶም ዝብልዎ ከም ቁም ነገር ሓሲብካ እንታሽሙ ምግባር ግን እቲ ዝሓሸ ኣነ ንዕቕካ ምግዳፍ እዩ እየ ዝብሎም ምክንያቱ እዚኦም ከም ሰብ ክትቆፅሮም እውን ናይ ብሓቂ ከቢድ እዩ ካ ከም ሰብ ከማን ክትቆፅሮም ከም ኤርትራውያን ዘይኮነ ሲ ነቲ ኩሉ ዝተረእየ ነቲ ኩሉ ርኡይ ዝኾነ ግፍዕታት ክሒዶም ኤርትራውያን ክቃለሱ ኣይነበሮምን ዝብሉ ዘይፈልጡ ጥራዮም ወይ ከዓ ፈሊጦም ብጥቕምን ገለን ዝተታለሉ
እንደዚህ ኮይኑ እዚኦም ከም ኤርትራውያን ክካድሲ ኣይከኣል እዩ ሩኡይ ዝኾነ ነገር ዝተኸየደ ግፍዒ ማለት እዩ ዝቀኒየለይ ፀሓነ ናብ ብፃይ ጆርጆ ክኸይደ ሕጂ ብፃይ ጆርጆ እዞም ምርሳዕን የቕሪ ምባልን የድልየና እዩ ዝብሉ እንተስ ንፖለቲካዊ ረብሖኦም እንተስ ነቲ መደናገሪ ክስታዮም ክጥቀምሉ ዝፍትኑ ታሪክ ብምቁንፃብን ብክስታይን ሲ እንታይ ክትብሎም ትደሊ ኣውሮፓ ነዚኣቶም እቕረ ደይበሃሎም ብፃብዕ ዝቁፀሩ ኣለዎን ዶ ታሪክና ደካሻምሹ ናፅነት ኣይግባኣኩም ኢሉ ዝብሉ ነዘን ብዓይንና ዝረኣናዮም ብፆትና ማህፀነን ንናፅነት ዝሃባ እሞ ዝተረሸና ነዚኣቶም መብዙሕትኦም እኳ እዞም ከምዚ ዝብሉ ኤርትራውያን ኣይብሎምኒ ኣንድነታውያንን ናይ መንነት ቅልውላው ዘለዎም ኣቦታቶም ብህዝባዊ ግንባር ተጓሒፎም ዝወፁ እዚኦም ንቅፅ ዘለዉ ካልእ ግን ሓደ ከይጠቀስና ክንሓልፍ ከይጠቀስኩ ክሓልፍ ዘይደሊ ኣለዉ ብወያነ ዝተመወሉ ንሕና ዋላ ብዝለዓለ መሪሕነት እምበሩ ዝለዓለ ዲፕሎማት ደካይዱ እምበሩ እንድሕር ኣብ ወያነ ከይዶም ኢድ ነሲኦም ተንበርኪኾም መራሕ ግንባር ንበር ዲፕሎማት ንበር እቕረ ኣይበሃሎምን እዚኣቶም ሕሉፍ ሓሊፎም ኣነ ህዝባዊ ግንባር የ ህግደፍ ኣይኮንኩን እንዳሉ ንመንእሰይ ካብቲ ቃልሱ ንክኣል እዩ ዝፍትኑ ወይ ዳ ኣብ ዲያስፖራ ራብዓይ ግንባር ዘሎ ፎቅ ኢልዎም እምበሪ ነዚኣቶም እቕረ ዘይበሃሎም ስለዝኮነ ኣነ ብወገነይ እቕረውን ኣይግብኦን ትማሊ ትማሊ ነዞም ጀጋኑና ናይ ትማሊ ህዝባዊ ግንባር ዝነበሩ ሕጂ ህግደፍ ዘለዉ ኣብ ኣትላንታ ኣብ ናይ ነብሩ ከይዶም ንበዓል ካርተር ኣስጊዶም ልዕላውነት ህዝቢ ኤርትራ ኣብ ኮምፕሮማይዝ ድእተው ነዚ ን20 ዓመት ዝኣክል እገዳ ተገይረልና ኮ ህግደፍ እኳ ዩ ኣብ ዲያስፖራ ዘሎ ህዝብና ኣክቲቱ ስዒሩ ወፅ እዩ ንመን ክተታሊኻ ንፈልጦም ኮይና ትማሊ ትማሊ ኣያይ ወርቂ ሰዓቱ ርሻን መረባዓቱ እንዳሉ ስጋዕ ጫምኦም ዝዘልል ወዲሶም ኣጣቂዖም ሲ ሕጂ ግልብጥ ኢሎም መንእሰያት ከታለሉ ነዚኦም ኣነ ብወገነይ ድበዝሕ ኣብ ቀራራ መገዲ ኮይኑ የማን ፀጋም ዝብል ዘሎ ቅረ ክበሃለሉ ክእል ይኸውን እንተቶም ቀይሕ ሬድላይት እንዳረጊፅ ድሕሪ ሓሊፍካ ሰብ ኢካ ሰብ ተጥፊኢካ ከዓ ብኡ መሰረት ወስዶ ኣሽታት ኣሎ ስለዚ እቕረ ዝበሃሎምን ዘይበሃሎምን ኣለዉ መንእሰይ ወለዶ ህዝባዊ ግንባር ኣይኮኖም ዶዚኣቶም ህግደፍ ማለት ህዝባዊ ግንባር ክብል ከለኩ ኣነ ከም ኣባል ህግደፍ ኮይነ ይኮርዕ ዝኮነ ኤርትራዊ ከዓ ከም ኣባል ህግደፍን ከም ኤርትራዊ ዜጋን ከዓ ነዞም ታሪክና ክካሻምሹ ላዕልን ታሕትን ዝብሉ ዘለዉ ግቡእ መልሲ ክህቦም ኣለዉ ስለዚ መንእሰይ ወለዶ በዚኣቶም ከም በዓል ተክላይ ዓደን ኣብ ስደት ክቅበሩ ተደይ ኮይኖም ዘምፅእዎ ለውጢ የለን ሞ ስለዚ እቕረ ዝበሃሎም ኣለዉ እቕረ ዘይበሃሎም ኣለዉ እዚኣ ይ ክብል ዝደለኣነ ይቀኒልና ብፃይ ጆርጆ ናብ ብፀይቲ ናብ ማማተ ከዓ ክሰግር ማማተ ከዓ እዚ ኩሉ ዝሕለፍ ክንኦ ፀገም ሽገር ማእሰርቲ ከምኡ እንተሓቢእክን ክትሓርሳ ብሰንኪ ማእሰርቲ ፈሪሕክን ንከይትእሰራ ምስ ወንበደ ሰብኣይ ክን ተራኪብክን ጠኒስክን ወሊድክን ከይ ቆልዓ ክሳዕ 2ልተ ዓመት ዝኸውን ሓቢእክን ኣብ ገዛክን ዘዕበክን ብሰንኪ ናይ መግዛእቲ ሽግር ግፍዕን ናይ ዝወረደ እኒ ሞ እንታይ ትብሎኦም ነዞም እዚ ስምሳዕዮ ይቕረ ንበሃሃል እዚ ገበን እዚስ ዳርጋ ከምዘይጋጠመስ ክንሕለፎ ንረሳዕ እዩ ካብ ታሪክና ስነውፃእ እዮ ኣሕዋትና እዮም ድብሉና ኣለዉ እሞ እንታይ ንበል ክንኦም ነዚኦም ሲ እንታይ እየ ድብሎም ኣነ ሕጂ መርገምሲ ከዓብስ ምስ ዕድሜካ ስለደይከይን ኣስመራ ሲ ብትርኮላታ ተሓፂራ ኣቦካ ሞይቱ ደይተቐብረሉ ኣማዓዴካ ኣዳኣበይቶ ንድሕሪ ሓደ መይቱ ንሶም ጦር ሰራዊት ኮንካ ሓመንዳድቤካ ቀቢረ ኣለካ ትመፅእ ይሕለፍ ኣውፂኢካ ክንደይ ምሽካር ናፅነሲ መፅኡ እንድዩ ጥዑም ኢከዓ ናፅነ ብመን ረኪብናዮ በቶም ደመም ከስኪሶም ወዲ ዓከር በሊዖም ፀጊብና ኣነ ክስዋእ እስካ ፅናሕ እንዳበሉ ዶምፂ ሃገር ሕጂ ከምኡ መፅኡ ከምኡ ድውፈ ሰብ ክህሉ ዶ ክንኸውን እቲ ዝሓለፈ ዚ ቀሊል ድዩ እቲ ናፅነት ከዓ መፅኡ እዩ ብደገ ብበረኻን ጠፊእና በዓል ናበይሕ ደጎሲ ሓሙሽተ ደቆ ረማሃይ ስላሰ ተማሂሮም ካብ ድርፎ እንዳኸዱ ሓሙሽቲ እዮም ተሰዊዮም
እሶም ተሰብኣይ ኣትዮም ንበይኖም ኣትዮም ሕጂ ሰበይቶ ዋ እንታይ ዳ በይንኩም ደፍ መፅኹም በዓል ሰባ ገይሩ መፅእ ኣሎ እንደይብልዎም ኪዳነ ኣይፈለጥኩን ተመፂኦም ደኣ ኣኽርያ እንያ ገዛና ይጥፍኦም እያ ኢሎም እናተኮሱ እዮም ኣትዮ ኣቢሕልኩም ፅኢ ደኩ ከምዚ እዮም ደ ኣይመፁ እሶምን ተጋዲሎም ሽዑ ኣብ እግሪ ማይ ካዮም ነሮም ዓብ ሰብኣዮ ወዲ ሓዎም ተረሽን እዩ መይቱ እሶም ግን ሃሊሞም ምስ ወፁኡ ጃምቦም ዝተተሓዘ እሶም ሃሊሞ እሶም ከዓ ዓጢቆም ኣብ እግሪ ማይ ካ ነይሮም ኣብኣ ናፅነት ኮይኑ ምስ በልዎም ዋ ማፅዕ ምስተታሕዘ ታቢሕ ደጎ ናፅነት ኮይኑ ኩሉ ሳሕሎም ኮይኖም ኩሉ ኣይረኸቡን ደሃይ ድሓ ናፅነት ዳ ሕጂ ባፅዕ ተታሓጃ ኣላ ፅባሕ ከዓ ኣስመራ ክትተሓዘ እንድያ ኢሎ ተተሓጆ ከዓ ሽዑ እንታይ ሕየ ዳ ዳ ኣተኣነ ኢሎ ክልተ መዓልቲ ኣብ ግርማይካ መኽዮም ተንሓፋሽ ድባት ነበራ እንዲ ነግራኒ ወዲ እፍሬም ሽዑ እያሕ ደጎ ሞራል ሂቡ ሰድን እተብሶም ሂቡ ኣጆኻ ዛብረትካ እናለየ ሽጉጥካ ይበካ ኣለኹ ኢሉ ሞራል ሂብዎ ዋ ስውስ ኢሎም እንድዮም ከይዶም ኢሎም ተኽሶም እናገበሩ ነዚ ኩሉ መልእ ኣኽርያ ኩሉ ሰብ ተገብጢሉ ኣያሕ ደጎ እትዩ ተባሂሉ ሓሙሽተ ደቆም እውን ተሰው እዮም ዝዛረብዎ ነይሮም እዮም ክልቲኦም ሰብኣይ ሰበይቲ ናብታ ናይ ካንበበሎላ ኣብ ላዕሊ ደይቦም ሓሙሽተ ደቀና ተሰዊኦም እንዳበሉ ዝዛረቡ ነይሮም ሕጃ ካብ ንበቱ ሰለስተ ዓመቶም እዮም ናይ ወያን ምስተጀመረ ሲ እንዳወዶም ኮይዶም ሲ ዋ ኣንታ ኣብለንሰእታይና ደኣ ክንገብር ዋ ብዛዕባ እንታይ ኢካ ዋ እዚ ወራር መፅእና ዘሎ ደኣ ሰሊ እንድየ ክብ ደልየ ዋ እማሃብ እምበርታይ ትብለለካ ንዓይነኖ ሕጂ ብሽም ሕዋትካ ስዋኣ ሰለስተ ሽሕ ክህብ ኣሃራይ ፅቡቅ ግበር ዳዓ ዋ ንዓና ዲበና ወደይ ዝሰብኣይ ዋ እንታይ ንክብ ዳ ደቆም ሓሙሽተ ተሰዊኦም ሲ ሰለስተ ሽሕ እዚኦም እትማል ኣብ ገዛና ድቁስ ነበርስ እዚኦም ከዓ ዓሊምና ሰብ ድገብርናዮም ዝቆትና ኢሎም ረአኺ ሓሙሽተ ደቂ ኸ ሂብክ ሲ ገንዘብ ክቶ ዶፍ ህዝቢ እዩ ደለና እዙ እዩ ሓሊፉ ክንደይ ምስትንክር ዝኾነ እዩ ሓሊፉ ናይ ኤርትራ ሕጂ ከዓ እቶም 150 ንኾኑ ስዋኣትና ሲ ሕጂ ኸ ካብ ነዚኦም ምርጋ ምሕረተቡ ዘሎም እቲ ሓቂ ፈንቂሉ ክወፅእ ኢሉ ሓቂ ናይ ኤርትራ ተሰውኡ ሲ እቲ ኩሉ ድሓለፈ ድምቲ ካዕወ ሲ በዕሉ እንድዩ ድነግር ፀገም የብሎምን ናይ እዚኦ ምሕረተቡ ዘሎ ሕጂ ከዓ ናይ ኮሮና ንህልመፅ እዩ እቶም ሰማዕታት ኣብ መቃብሮም ኮይኖም ይሕሊፎም ሞእዮም ሓደ ተሰውኦ ይብልና ንበር ክእለትና ይኮነ ሃብታማት ኣይኮንና ንሕና ካብ ዜሮ ተበገስና ኢና ብረትዮም ሕጆም ኣእዚኦም ሰሊ ሕጆማ ይኣተውን ግድን ክሽገር ክጠምደሎን ድዩ ፀገም የለን እቲ ዓድና ግን በቶም ሰማዕታት ስለተነድቀት ኣነ ድልድል ዕሪ ተታሓጅ ደሎ ስዋኣትናን ብጠፉኡ ስለዝኾነ ዓድና ሓንቲ ትኸውን እያ ሕጂ ከዓነ ኣብዛ ዕድመይ ሲ ዳርጋ ሰብዓ ዝቀረብኩ 68 ዕድመ ኣለኒ እተን ተሪፈን ዘለዋ ሲ ዋላ ሓሙሽተ ዓመት ትኩና ሲ ብርሃን ርኢኻ እቶም ኩሎም ስደተኛታት ዝኩሉ ፋሕ ደለ ህዝብና ተመስኪሩሉ ናይቲ ደም ስዋኣት ሲ ዓድና ተመሊሽና ሲ ንኤርትራ ድምነየላ ኣነስ ዓደ ይፈትየ ዶባይ ኮይና ክትቅየር እሞ ሕረስ ሓርስታይ ነገር ነጋዳይ ክመፅእ እሱ እዩ እምበር እዚ ኢሎም ዞባኦም ዶይፈልጡ ዓዶም ዶይፈልጡ ምንተሰዊ ዶይፈልጡ እዚኦም ቆልዑት እዮም ታሪክ ስለ ዘይፈልጡ እዮም ብዛረም ዘሎም ምሕረተው ዘሎም የለ ይምሓሮም ኣብላኽ ካብ ምርጋ ሕራይ ማሓርኸ እንታይ ትብል እዚ ምክንያት ዝኾነ ንዓኻ እውን ስም ጅግና ተሰኪምካ ክትከይድ ምክንያት ዝኾነ ግፍዒ ዝወረደ ኣብ ማሓሪ ገራህቱ ሲ ንረሳዓዮ እስኪ ሸለል ንበሎ ፎርጊቭ ንግበረሎም እዚ ግፍዒ እዚ ሲ ዳርጋ ከምዘይተገብረ ንሕሰቦ ዝብሉሎዎ ሞ እንታይ ምብልካ እዮም ኣነ መታባዕክዎም መንነቶም ንክፈልጡ ምክንያቱ ናይ መንነት ጉዳይ ኮይኑ ይስማዓኒ ክብለኩ ከለኩ ኣነሲ ክገልፆ ተኮይነ እቲ ናይ ኤርትራ ታሪክ ተኮይኑ ሲ ታሪክ ናይ ኤርትራ ሲ ኣብ 1991 ክሳብ 1991 ዝኮነ ሽዑ እዩ እቲ ታሪክ እታ ኤርትራ ዝተመስረትላ እታ መንነት ናይ ኤርትራ ተመስ ክፈልጥዎ ኣለዎም ይብል ኣነ
ብሓፂር ገልፀቲ ኮይነ ብሓንቲ 1-2 minutes ከኣንስ ክርስቶስ ንሕናስ ሓጢኣተኛ ከልናስ ንዓይና ግን ተሰብዩ ምሽ ኢሉ ሱ ከኣንስ እቲ ዝለዓለ ፍቕሪ ኢሉ ሲ እቲ ዝለዓለ ፍቕሪ ሓደ ሰብ ገብር ዝኽእልሲ ነብሱ ሕሊፉ ሲ ንኻልእ ሰብ ክብ ከሎ ማለት እዩ ተጋደልቲ ከዓን ዋላ ደኣ ንኣምላኽ ብቃል ኣምላኽ ወይ ብክስታይ ኣይፍለጥዎ ብተግባሮም ግን ፈልጥዎ እዮም ሕጂ እግዚኣብሔር ኣምላኽ ከዓ ኤርትራ ሲ እንታይ እሞ ነይርዋ እዩ እንታይ ሓይሊ ነይርዎም እዩ እንታይ ዓይነት ድኾነስ ንብረት ኣፅዋርሲ ኣይነበሮምን ከምፁ ብፍላይ ፍላይ ናቶም ኣፖዚሽን ዝነበረ ሲ ካብ ሃገርን ካብ ኤርትራን ላዕለት ብዙሕ ነገራት ነይርዎ ማለት እዩ ግን እግዚኣብሔር ኣምላኽ ናቶም ፍቕሪ እዩ ኣነ ክመውት ንስኻ ፅናሕ ዝብል ኣተሓሳስባ ስለዝነበሮም ኣተሓሳስባ ጥራሕ ዘይኮነ ስለዝተገበርዎ ከባኣንሲ እግዚኣብሔር ኣምላኽ ናቶም ፍቕሪ እዩ እግዚኣብሔር ክግለፅ ከሎ ብፍቕሪ ስለዝግለፅ ናቶም ፃማርዩምስ ንዓና ኢንዲፐንደንስ ሂብና ማለት እዩ ሕጂ ነዚኣ ክላዎ ምኽእል ክፈልጥዎልን ታሪክ ከምብ ክእሉ እዮም እንድሕር ናይ ክሕደት ክሳይ ተለዎም ከዓ ወልሓንቲ እንታይ ሞ ወልሓንቲ ክትብሎም ማይ ትኽእልኒ ኢኻ ናብ ልቦም ክምለሱ ትፅልየሎም ኣነ በዚኣ መለስ ኩሎም ግን ኤርትራስ ቀላል ኣይኮነን ዓወት ንሓፋሽ ናበሉ ሰባት ዝተሰውእሉ እዮም መሓሪ ከኣስ ወዲ 19 ዓመት ብቀዳማይ ንሓፍቲ ዛረባ ነረስ ምዕራፍ ማለት እዩ ወዲ 19 ዓመት ከለዉ ተሰውኡ ኢላትን ሕጅስ ሕሰብ እዮሞኒ ወዲ 19-22 ዓመት ከሎ ሲ ሓደ ወዲ ሰብ ከና ወሲዱ እሞ ከዓ ምውሳዱስ ምእንታን ንሰብ ካልእ ኢንፎርሜሽን ከይህብ ኢሉ ነብሱ ኣሕሊፉ ክመውት ከሎስ እዚ ዓበ ጅግንነት እዩ ሕጅስ ነዚ ጅግንነት ኣይኮነን ንድሕር ዝብሉ ኮይኖም ከዓኒ ሜይ ቢ ከይሮም ንመንግስቲ ሕትዎ መንግስቲ ክነግሮም ክእል ፅብቅት መልሲ እያ ንኪ ብፀይትባ ኣብ ንሽተይ ክመልሰኪ እየ ኣብታ ናይ ፎርጊቨን ፎርጊቭነስ ኣብታ ናይ ቅሬታን ናይ ክስታይን እቲ ናይ ቤት ማእሰርቲ ግፍዒ ከምቲ ዝተንተንኪዮ ኮይኑ እስኪ እዞም ንርሳዓዮ እስኪ ንግደፈሎም ዝብሉስ ዳርጋ ብክያት እውን መፂኪ እዩ ደዛንታ ዝን ክትነግርኒ እሞ ክሊር ሚ ኣይርሳዕክዮ ንደለኹ ሞ ርስዕዮ ነዚ እቕረ ግበርሎም ነዚኦም እስኪ ዝብሉስ እንታይ ንበልክዮም ክርስዓሞ ከመይ ገይረ ትርስዕ ትኽእልኒ ከዓ ምክንያቱ ሓደ በሰላ ገዲፍልና እኳ እዩ እቲ ዝገደፈልካ በሰላስ ከመይ ጌርካ ኢካ ሞ ትርስዖ ክንደይ ቆልዑት ምሰቦኦም ምሰዲኦም ሓንቂቆም ክዓብዩ እንዳተገብኦም እንዲኦም ኣቦና ደንሲኢኖም ንዕኦም እንዳረኣናስ ከመይ ጌርና ኢና ሞ እቲ ይቕረ ክብለሎም ምኽእል ይኸውን ክርስዖ ግን ኣይክእልኒ ትማሊ ዝኾነ እዩ ንዓይ ኮይኑ ዝስማዓኒ 79-85 ዝኾነ ነገር ሲ ንዓይ ናይ ትማሊ ምሸት ድራርያ ማለት እዩ ስለዚ ኣነ ኣይርስዖን እየ ከም ሰብ ግን ይቕረ ክብል ይኽእል ኸውን ንስ ግዜ ማለት እዩ ሕራይ ሓንቲ ናይ መወዳእታ ኩልኹም እስኪ ኣብዚ ዝረሳዕናየ ኣሎ ወይ ክምልኦ ደሊየ ትብልዎ ዘይተገልፀ ንኣብነት ኣነ ክርስዖ ዝከኣልኩ ወይ ንስኹም ክትገልፅዎ ከለኹም ዝርሳዕኹም ሞ እስኪ ናይ መወዳእታ እንታይ ክትብሉ ትደልዩ ክግለፅ ኣለዎ ዝበሃል እንተሊና ኣነ ሓንቲ ክብላ ዝደሊ ብዝተፈላለየ ምክንያት ካብ ሃገር ውፅኢና ኣለና ገሌና ተጋደልቲ ገሌና ዋርሳይ ገሌና ስድራ ክንበፅሕ ገሌና ብትምህርቲ ስለምንታይ መፂና ይኮንና ክብል ደልየ ዘለኹ ኣብዚ መፂና ግን እንታይ ንገብር ኣለና እዛ ሃገር ብጀጋኑና ሓራ ወፂያ ዘይትድፈር ሃገር ምዃና ከማ ተረጋጊፁ ኣሎ ኣብዚ መፂና ግን ሃገር ተሓተና ብፍላይ ንታሪክናን ነዚ ውዕሎ ጀጋኑናን ከካሻምሽ ዝምሉ ንህግደፍ ጥራሕ ዝግደፍ ኣይኮነን ነብሲ ወከፍ ኤርትራዊ ዜጋ ክምልሰሉ ክእል ኣለዎ ሕራይ የቐኒልና ብፀይ ጀርጆ ስለዚ ክቡራት ተዓዘብቲ ኤር ኤክስፕረስ እዚ ክሰምዕዎ ዘምሰኹም ጅግንነትን መከራን ከምኡ ውን ተወፋይነትን ኤርትራውያን ኣባላት ሓፋሽ ውድባት ብዓይኖም ዝመስከርዎ ታሪክ ካብ ኣእምሮኦም ዘይሓልፍ ታሪክ ክነግሩና ዕድሜና ኣኽቢሮም ኣብዚ መፂኦም እዛንተኦም ክነግሩ
ولاد ازانت امي هونمبر ناي نفس وقف ايرتراوي سدرا زانتا كم خانمتن بشم اري اكسبرس بشم كلهم ابالاتناتنا مسغانا كبس حلهم دلي يغني لنا سلاتي مكتسالكم نروح مشات ثانك يو بحاول بحار ونرسعنا نرسعنا نرسعنا نرسعنا